ሰላም የዚህ ኢትዮጵያ ተመልካቾች። ነበር ሲሉ የኃይለ ሥላሴ የቀድሞ መኖሪያ ተንከባካቢዎች መናገራቸውን ይጠቅሳሉ። ነገር ግን ኢትዮጵያውያን በጦርና ጎራዴ ብቻ ራሪ ኃይል መመከት እንደማይችሉ ተረዱ። ስለዚህም ወደ ምዕራቡ ዓለም መጥተው ለነጻነታቸው መታገል መረጡ ይላሉ ፕሮፌሰር ሶበር። አጼ ኃይለ ሥላሴ በስደት ባሉበት በጊዜው ለነበረው የመንግስት ማህበር አቤቱታ አቀረቡ። ዛሬ ተረኞቹ እኛ ከሆንን ነገ ደግሞ እናንተ ትሆናላችሁ የሚል በጣም መሳጭ ንግግር ነበር ያደረጉት ይላሉ ፕሮፌሰር ሶበርስ። በዚህ ወቅት ዩናይትድ ኪንግደም ሙሶሎኒን በእቅፏ ይዛ እሹሩሩትል ነበር የሚሉት ምሁሩ ንጉስ ወደ እንግሊዝ በመጡበት ወቅት በርካቶች ፓዲንግተን የባቡር ጣቢያ መጥተው እንደተቀበላቸው ሲያስረዱ በጣም ታዋቂ ነበር።
ሼር ኮሜንት እና ሰብስክራይብ ማድረግ አይስሩ። እናመሰግናለን።